سلام تينا يستلن يتكبراتو تملكاتو تشاتشين يي ببلانت ميديا يتزغاجي فارماس ميديا ودن انتي ميقربو سامن تايو بلانت اساش بروغرام اهون جمرو انا ني محمد ني اسكو بروغرام فصامي ابراچو نتقويو اكبرو تاي غبجيانو انغدي زاري كاستوديو وطا بلن بامارا بيراي كلاي منغست بدو ولوزن بقالو وردا بحربو مستدادر خود خود متبالو منافشا وسط نغنيالن انغدي زاري ليت ياله انغدانو يجلاچو يقربكوت بتام اسقين انديوم دمو بتبو زرف بتام بزو نغير يسرى نغير كن نفلغو بوت على درسكم يميل دمص اينونا انغدي اسو አስተውቃችኋለሁኝ ዑመር ዘሙዬ ዑመር አሊ ዘሙዬ ይባላል እንግዲህ እስኪ ራስዎን እንግዲህ እርሶ ደግሞ ከኔ ተሻለ በደንብ ያስተውቁና እንጀምረው ማናይተኒ ወጋሪ ሳህሊ መዝቡት አልሐምዱሊላህ ረቢል ዓለሚን ላፋር ህዝቦች እንደምናችሁ ወለላ ሰው ስሜ ለማታቁ ስሜ ዑመር የነው ኡሙዬ ኡሙካ በግሬ መሬት እንጂ ባፌ ሰው አልነካ ደሞ አፍሪካ ነኝ በጣም ፈረክራካ ሱሪ መሬት የነካ እኪሴ ብገቡ ወላሂ አልዓዚም የለኝም ፈረንካ ሀገር ሰው موسيقى موسيقى كذا بسلطان ينتزع جبه ياو تياتر من مسرحون برزافر زهر جبا تاهلا من الله عنده يقسن عندنا تلازم مسرح نور سلام على مين برجو بنيا كنا مميل مالنا يان مسرح ياو يام بزو انت وتيت عمل هنم اندي تاقو دينو انت وتكاشا على جنان يالنديو ሙያን አንጀራ ለገናኙ አለ ተዛ በኋላ ተዛ ተንስቼ ደሞ አዋሽ አርጎባ ገባው አዋሽ ዛ በቃ አፋሮች ጋር ዛ ዛኛ ሁመር ጎባ አፋሮችም ዘው ድንበር ላይ ናቸው በጣም እንደው ደስ ይላል እንደው ቋንቋቸውን ሰማንተ እንደው والله እንደው ደስ ነው የሚሉኝ እንጃ ተዛ ተጠራሁኝ ተጠርቼ መጥቼ ወሎ ላሊበላ ገባው ወሎ ላሊበላ ስገባ ያው ዛ ብዙ ስለቆየሁ ቋንቋን እንደው አለፍ አለፍ ይያልኩ መምታት ጀመርኩ እና ዛ አፋረኛ እኔ ነበርኩ መሰራላችሁ አጥንቼ አፋረኛውን እዛም ደሞ ያው ቤዙ ስላለ ዛ ያርጎባም ጋር ያው እንት ስለሆነ ቤዙም ስላለ ተዛ አፋረኛ መሰራላችሁ እኔ ነኝ ዛ ወሎ ላሊበላ ብሔረሰቦች ያው ብዙ ብሔረሰቦች ኦሮምኛ አፋረኛ አርጎብኛ ሲዳማ በቃ ሰራ ነበር ይሄን ወላይታ በጣም ደስ ይላል በብዙ ቋንቋዎች ላይ ወሎ ላሊበላ እየሰራህ እንደነበረና ወሎ ላሊበላ ባህል ቡድንና የነበሩና እንግዲህ እስካሁን ድረስ ምን ያክል ሙዚቃ ሰርተሃል እስካሁን በቃ ቦረና አርጎብኛ እንዳልኩ በቃ እንድሬን አይተው ከሆነ እኔ ፈሪሁኝ የምሰራበት ቦረናም ላይ በቃ ብዙ ወደ 7 ምናምን አካባቢ ስራዎች ላይ በቃ አለኝ ሸብረብ የሚል ደግሞ ሰርቻለሁ የጭቃ ላይ በዝህም ወርቅበት ያን ሰርቻለሁ አሁን ደግሞ የተጀመረው ክሊፑ ፋጦ የሚል ደግሞ አሁን ሰርቻለሁ ቀጣይ ደግሞ አሁን ወሎና አፋር መሐባችንን ፍቅራችንን ለመግለጥ አንድ ያፋር ጋር ታገናኘኛለህ በኋላ እናገሳበታለን እናገሳበታለን ኢንሻአላህ ደግሞ እኮ የሚያጅብ ነገር አፋርና ወሎ ዝምድናችን ለየት ያለ ነው ተዱሩ ከጥንቱ ጀምሮ ይሄ የምታዩ ይሄ የምታዩ አሁን ተበዙ ወጣ ስትላሳያለሁ ሜዳውን ታየለም ያ እንግዲህ እንደው ጨቀጨቅ ጭፍራውን ላይ መጡ ነበር ከብቶቻቸውን ይዘው እዛ ጻሃው ጠንከር ሲል ወደዚህ ይዟቸው ይመጣሉ አሁን አሁን ነው እንጂ ትንሽ የቀሩት ከብቶች አረ አሁንም ይመጣሉ ዳሩ ይመጣሉ አንተ ሆይ እኔ ወዲህ ከተማው ተለገበ ሆኖ መሰል ገጠሩ ነው አዎ መረቀም መስኳ ወዲህ ከተማ መጥቻ እና እዚህ ከብቶቻቸውን ይዘው ይመጣሉ በቃ እኛ ጋር ነው አብረን እንትን የምንለው ያው ወደ ከተማዋም ዘለቅ ያሉ ጊዜ አረንቿ ተዋንም በጋራ እየገዛን ነው የምንጋሳው እና ደስ ይላሉ መሐባ አላቸው የኛ ሀገር ሰው ደግሞ ሲከፋው የመጨረሻ ልወጊያ ነው የሚሄድ እኮ በለለው በሚስቱ የተበሳካ ጊዜ እንደ ፈንጥዞ እንደ በረሃ ነው እንደ ታዲያ
መጀመሪያ እነሱም መሐባ ቢኖራቸው ነው ፍቅር ቢሆኑ ነው ቢመቹ ነው እንጂ አንተ እንዴት ይሆን ነበር እስቲ በልተነስ ከራያ ውረድ እስከ ጅሩ ኩታ ገጠመናቸው አፋርና ወሎ ይሄው ደግሞ እንደ ባቀማመጥ ደረጃ ራስዎ ስታዩ ማለት ነው ጉድም አንዶ ተጀርባት እኮ ነው والله ተዛን ስተ እንግዲህ ተራያን ስተ እዚህ ሽዋሮ ቢት ድረስ እስተ ደብረ ብርሃን ድረስ ኩታ ገጠምነው እንደው ዳር ዳሩን ወሎ አፋር ወሎ አፋር ነው በቃ አቀማመጡ ራስዎ ደሞ ሙሐባችንም ደሞ ይጋባሉ እኛ ጋር ደሞ ወሎ ጋር ይጋባሉ እነሱም ረህመት ናቸው ያላለ ደግነት ቸርነት እኮ ታበቃለሁ ላይ ያዚህ የመጡ ግዜ እኮ አሊያ በቃ ይሄን ጥጃላን ተሰጠ ብሎ ነው የሚሄደው ደግ እኮ ናቸው ጥጆቻቸውን ራሱ ላይ ጥለው ነው የሚሄዱት ኮሎ ላሊበላ ጋር እስኪ ከምትሰሩት ያን አፋረኛን ከአፋር ጋር የተገናኘው ወይም በአፋረኛ ቋንቋ ከምትሰሩት ሙዚቃ ሊሆን ይችላል ማይም ሊሆን ይችላል እስኪ አንድ ነስ ከስደምጣ አይተ ዲደ ማይተ ዲደ ዲደ አና ፈራይ ዲደ ፈሪ ዋይቶ ሊማ ቢነ ቱቱሁትካት ነግኒስኔ ቱቱሁትካት ነግኒስኔ ኬረባ በራማማይ ጋር ሱናይ ሳምሌ በራማም በራማማይ ጋር ሱናይ ሳምሌ በራማም አፈረም ሀሪታይ በራማም ያኒ ኮክመየረይ በራማም ጋንዲ ጋንዲ ባሮይ ገራናም አመሶለል ጋንዲ ገራናም እንዲህ እያልክ ነበር ምስለው ያ ደግሞ እንትኑ ፉከራቸው ወናሳ ድግድጋ መርሱ ከላይ ጉር አለይ ሀዩላል ዑንሳን መርጣር አቡኑ ያሬ መርጦፍ ኦ ይሄን ስትል ያው የኛ ተወዛዋዞች ግለያቸው መዘው ያው በብሔረሰብም ብሔር ብሔረሰብ ስንሄድም እኔ በጣም ደስ ስለሚሉኝ እንደውም አላህ ይማረውና የጀነት አላህ ያርገው አላህ ይቅር ይበለው ሲዲ ሐላሌ የሚባል በጣም ኮሜዲ ደስ የሚል እንደው ሙሐባ የሆነ ሰው ክምክም ያለች እንደው አጠር ብላ እንደው እኔ እንጃ እዛ የሰውዬ መቼም አላህ የጀነት አላህ ይበለው ሙታላሉ ጊዜ ወላሂ አለቀስኩም በድቅ እንድቅና አለ ደግ ሰው ደግ ናቸው በቃ እና እነሱም ጋር አብሬ እንትን ስላልኩኝ እሱ ጋር ሰርተ ነበር ማለት አው ለብሔር ብሔረሰብ ብዙ አመት አብረን እንገናኛለን እና የዛኔ ያው እሱ አሁን ባለፈው ሞተ ምናምን አሉኝ እና ይሄን ነበር የምንሰራው ያው እኔ ነኝ ያው ዙሮ ይሄ እነሱ ጋር ማገየ አፋርን ወክዬ ማገሳው እኔ ነኝ ተይህም ደግሞ ያየህ እንደው ተይ ተንስተን ወሎ ላሊበላ እስተ መጨረሻው አለ አይደለም ይሄ ማን ነው ቡሬ ማን ነው የሚባለው የመጨረሻው ሀገር ጋላፊ ጋላፊ ነው ጋላፊ ጅቡቲ ድንበር ጋላፊ አዎ በቃ እዛ ድረስ መከላከያውን አዝናንተናል በቃ እዛ ላይ ያላቸው ለኛ ያላቸው ክብር ደስታቸው በቃ ደስ የሚሉ ናቸው አቦ ማንዳና ቡሬ አዎ በቃ ከዙ ጀምረን ነው እየሰራን ሄድ ነው ካምፕ ካምፕ በነበረበት ቦታ ላይ መከላከያውን እያዝናናን ሄደናል በፊት እንባቃታለሁ እንትኗን አገሯን አፋር እንግዲህ ያው ሙዚቃ ባለሙያዎች ብዙ ጊዜ የተለያየ ስራ ይሰራሉ በርግጥ እና ናይት ክለብ ሌላ አሁን ወደ ፊልምም እየገቡ ነው እንግዲህ አንተ ከዚህ አይነት ነገሮች ላይ ሞክራ በናይት ክለብ ወይም ፊልም ላይ ትወና ላይ ማለት በጣም አስቂ ነህ የኮሜዲ ካራክተር አለ እና እነዚህን ስራዎች ሞክራቸው ታውቃለህ አዎ ያው ማለት ያው እንድር የምልህም ያው የኔው ስራናት እቺ እንድር የምትለው ፓርት አሁን ሎ ባቢ ነው ያቺን ኮሜዲዋን ስራ ሰርቻለሁ እንደገና ደግሞ ያው ብዙ ስላልተጠቀምኩበት በቃ ሁሉም ነፍሴን ነፍሴን አለ ወለላ እንዴው እኮ አጂበ አጃኢበተል ቁድራ እንዴት አለ ቀል ላይ ደረስን እንዴው ሁሉም ነፍሴን ነፍሴን ቲል እንዴው አላህ እንዴው እኔም ደግሞ አልሰክንልህ አለ እኛ አንተ ሆይ እንዴውም እንዲንጉር ነው ታ አሁን መቼም ኢንሻአላህ ወስኛለሁ እንግዲህ አዲስ አበባ እዲያፋለሁ ብያለሁ ወስኛለሁ አሁን እንኳን እዲያፋለሁኝ ያው ያው አንተንም ታገኘው እንግዲህ ይሄን ማፋረኛውን አሁን ያሲን ከድር ጋር ያልከኝንም አብረን ተቀላቅለን ሁለታችን ተመታ ነው ያው እንግዲህ ኢንሻአላህ ያሲን ከድርን ታቀዋለ አዎ ያሲን ከድርን አቀዋለሁ ያው በይሆነ ሰዓት ላይ መጥቶዛ ማን ነው አሊ አፍሪካንም እሱንም አቃቸዋለሁ እዚያ እነሱ ጋር አብሮ ለመስራት ምን ያክል ዝግጁ ነህ እንሰራለን ብዬ አስባለሁ አሁን ለምሳሌ አንደኛ ራሳችንን ማጠናከር አለብን
محبتشنن عندي نتاشنن لما قلت ولا تاشن تكن أيتنا عندو زرب الناقصة تزامر نجي كده ياو أنيم ياو بالفهم من قدي عندنا قركو بيجارا هنا أنا ياسينم قدي ياو يتيكوت يا كم عندنا ياسينم بتأم بزوك أنقاي شلال انترفيو لاي تاو كونا نا نجيب ببزوك أنقاج إذا فنوش بيسرو أنت من دزيو دك ما هون بزوك أنقاجنا متشيله هنا ده متشيله شون أنقاج لتمن كاشو تشين بتأسر دارينا كي كي عندنا شو عندنا نجوم بتأسر دم تلي تسيبنا هو انقدي فارنيا دي الكو سنتونالين أورومنيا أرغوبينيا أمارينيا النزهون سيدامان ولايتا منامني الكو هو موسيقى وشون ياتنا هون نهنو كنچب كنچب بيارا غن أرغن انديو بناغ سالن ثبا بلنا انقدي نيم بمشي لانقدي تغني تاچون دي سرولا مادرك مكرالهون كمسلم مهابرة سبي وتأسو بزوجي نايت كلب لاي نزي موسيقى لاي غفتو يمهيد انتنو بتعم تبابي هون علينا ምናልባት እነዚህ ነገሮች ላንተ ቻሌንጅ ነው በያቃሉ አው ያው ተውብት ይላል ህልቁ ያው እኮ መጨረሻችን መቼም ሸሃዳችንን የሚሰጠን እሱ ሐሊቅ الرحማን ነው አሁን አንተ እንበል አሁን በእኔ ደረጃ አንድ ገበሬን ይሆነን ሰው ልጆቹን የበመኪና ውስጥ አስቀምጦ ይሄን ደግሞ ይሄን ርጥቡም እንዲህ ነው ያላችሁት ኬኩን እየገመጠ የበመኪናው ይዞ መቅበጥ ቢሳካለት ደስ ይለዋል ግን የሰው ልጅ በተሰጠው ነገር ነው የሚኖረው እኔ አሁን ሂጄ ዘልልዬ አዛል አድርግ ብል ይሆናል አይሆንም ልሳኑን አላህ ነው የሰጠን ለሁላችንም እንደገና ደግሞ በቃ እኛ አሁን እኔ አሁን ባህሌን ነው እና አካባቢን አገሬን ነው የጠራሁት ትምኝ በቡታን ታሆኛል አልዘፈንኩ ሽርጤን ገልቤ ወገቤ ላይ አላሰርኩ እንደምታየው አለባበሳችንም የሚያስነውር አይደለም እና ባህላችንን ነው አካባቢህን ደግሞ ብገልጽ ባህልህን ብገልጽ ወላሂ አለም እንግዲህ ቃሎቹ አለቅጥ የቀሩት የሚሉትን እንጂ እኔ እጣዬን ሂጄ እንቁላል ተራ አልገዛሁት ግመል ተራ الله ነው የሰጠኝ ገባህም ስለዚህ አላህ ደግሞ ይሄን ነገር ተፈለገ እሱ እኮ ልሳኑን ይዘጋል አንተ አሁን እንደኔ ልስፈን ብትል ትችላለህ አትችልም አሁን አንተ ኢንተርቪው አድርገህ አፋር ስቲዲ ቲቪ ላይ የኛን ፕሮግራም አስተላለፍ ይሄን ይሄን አሁን ላንተ ይሄን ለሆነ እኔ ልስራ በል አይሆንም እኔ እንተደለቅ ነው ያለ ልደለቅ እንግዲህስኪ ተደለቅ ከተባልክ እስኪ አንዷን አሁን በጣም ከሙዚቆች የምትወደውን እስኪ ዝፈንና ተደለቅልን እስኪ አርጎብኛው ላንጎራጉርልህ ማለት ሁሉንም ወዳቸዋለሁ እኔ ሰራዎችንማ እስኪ አርጎብኛው እስኪ አሞቴ አሚንቴ ሌላቴ ወረዳቴ ብና ድሕር ሰየ በጭራሮ ግርዬ ቴናሞ ድሕር ግድማ ህሎዬ نورو سلام على حبيبي سلام على نورو سلام على حبيبي سلام على نورو سلام على سلام على حبيب سلام على የሆነ አንድ ኢንተርቪው ላይ አይቼ ነበርና በተለይ ዘሙዬ ከተሰራ ከዘሙዬ ምንም አላገኘሁም ያልክበት ፓርት አለና እንዴት ነው እንደዚህ አይነት ትልቅ ስራ እየተሰራ ለምንድን ነው ገንዘብ ማይገኘው አዎ ያው ማለት እኔ አሁን ቢሰጠኝም ባይሰጠኝም እኔን ግን ያው እንድታወቅ አድርጎኛል ህዝብ ጋር እንድገናኝ እውቅና ሰጥቶኛል በተሻለ ሁኔታ አስተዋውቆኛል እስከ ጥግ እስከ ጥግ ግን በአንድ በኩል ደግሞ ሞራሌን ጉርቶታል ሞራል መጉዳት ማለት ምንድን ነው እኔን አሁን እንደ ዳኢማ ልጅ እንደው እንዲህጣል ልጅ እንደው ጡጧ ሲተኛ ብህጡጦ ሰጥተው እንደሚታለል በቃ የቆጠረውን እሰጥሃለሁ ብሎ እኔ ደግሞ ብሩንም አይስጠኝ ሞራሌን ሞራሌን በጣም ጉርቶታል ለምንድን ነው ለሁለተኛ ስራህ እንኳ የሚሆን ነገር እንካ በቃ እንድበረታ እንኳ ያደርገኝ ደስ ባለኝ
ግን ያው የቆጠረውን ያው ደግነት ነው እኛ መሸርልን እንዲህ አለ ያው እንደኔ መሰለኝ ደህና ሰው መሰለኝ እና አውጥቼ ሰጠሁት ክሊፑን ሰራን የቆጠረውን ነገር በጋራ እንካፈላለን አለ በቃ በደንብ ታየ አንድም ብር ሳይሰጠኝ በመቅረቱ ሞራል ይወዳል ይሄ ነው በቃ ጥበብን ለምን ታታለዋለህ አንድን ሰው ከምታታለው በቃ እኔ እውቅና ላሳውቀህ አንተ በቃ እንደዚህ ቢለኝ እኮ ችግር የለውም ሌላውን ሁለተኛ ስራዬን እንድሰራ ራሴ በረታ ነበር እሱ ግን እንድበረታ አላደረገኝም እንግዲህ የሙዚቃ ሲሰራ እንደዚህ ክሊፕ ሲሰራ አብዛኛውን ጊዜ ስምምነት ይደረጋል እናንተ ጋር ስምምነት አልነበራችሁም ስምምነት ማለት ያው ይሄንን የተነጋገር ነው በወረቀት የላችሁ ቦኒ ምን እንዴት ያታለኛል ብዬ ገምቼ ደግነት እንኳን አንድ ብዙ ነገርህን ያሳጣሃል ሳይው በቃ ከአዲስ አበባ ነው የመጣ ነው አሉ ቀረጡ ወዲያውኑ ተለቀቀ የተለቀቀ ጊዜ ደግሜ ደወልኩ አዲስ አበባ ምሄርኩኝ ላይፎቅ እያላታለለኝ እኔ ዱርዬ ጋር ደግሞ ዘትገታገተ ደግሞ አንዴ እክል እንዳያገኘ ብዬ ትቼ መጣሁ። እንግዲህ እኔ አሁን ያን ያየሁት አማራ ቲቪ ቃለ መጠይቅ ላይ ነው እና ስለዚህ አሁንም ያሉት ስራዎች አሁንም እየተሰራ ያለው ስራ ፋጡማ ከዛ የተሻለ ፋጦዬ ከዛ የተሻለ ይመስለኛል እና ስለዚህ ለተሻለ ነገር ራስን በምን ደረጃ ነው አሁን እያዘጋጀሃለሁ? ማለት በቃ እኔ አሁን ተስፋ አልቆርጥም አሁንም በቃ እታገላለሁ እስካለሁ ድረስ ለምን ጥበብ ነው ይሄ ደግሞ ይረብሻል ውስጥህ ያላወጣኸው ሙያ ካለ የኛ እንደምታየው በተለይ ወደዚህ ወደ ቃሉ አርጎባ አካባቢ ላይ ምንም ባህሉ በደንብ አልወጣም እኔ እንዴት እንደሆነ አላውቅም ወላሁ አለም ማለት ወሎም ይዘፈናል እኮ ግን አሁን ቱባ ባህል ይሄ አሁን ያቀላቀልክ ይኖሚን ከመሚን እያተባለ የሚባለውን አይደለም ምልክ እርጥቡ ባህል እንደ አሁን ቀና ይተዋል አይደለም እንግዲህ እኔ ፋጦዬን እንደዛ አይነት ባህል በቃ ወርቀ ተንሰተህ ጥበብ ነዋ በጭንቅላው አይተኸው ተዋህኖ ሸብረብ የሚለው ሙዚቃን እጭቅ በጭቃ ውስጥ እዚህ ላይ ነው የተደፋሁት ለምን ጥበብ ነው ይሄ ነው አርት ማለት ያን ነገር ነው ቱባ ባህሉ ነው መሰራት ያለበት የኛ ታዲያ ይሄንኛው የተመናጀረ ነገር ነው ግን እኔ ባህሌንና አገሬን በደንብ ለማስተዋወቅ ቆርጬ ተንስቻለሁ አሁንስ አሁን እዚህ ጋር ካልከው ጋር በተገናኘ ለምሳሌ አሁን እኔ ይሄ አራተኛ መጽሐፌ ነው ሳንወድ እንገንጠል የሚለው እዚህ ላይ ስለ ቃሉ ስለዚህ አካባቢ ስላሉ ሽልሸላ የሚባል ባህል አለ። ሽልሸላ የሚባለውን ባህል በምችለው መንገድ እዚህ መጥቼ አጥንቼ ለማስቀመጥ ሞክሬያለሁ። ግን የሚያነብም ሰው እጥረት ይሁን ይህንን የባህል ጉዳይ ነው የሚልም ሰው እጥረት ይሁን አላውቅምና ሰው ስለ ባህሉ እየተሰማው አይደለም። እናንተ ኢንተርቪዎች ላይ ብዙ ጊዜ ስለተለያዩ ስለጎደሉ ነገሮች ታነሳለህ አያለሁ። በቀልድ እያዋዛ ስለ መንገዶች፣ ስለ ውሃ፣ ስለ መብራት፣ ስለተለያዩ እዚህን አካባቢ በተመለከተ ድምጽ ለመሆን ትሞክራለህና ህብረተሰቡ ግን በዛ ደረጃ አንተን ይረዳሃል? አንዳንድ ጊዜ እኔ እንዴት አለ ትውልድ ላይ እንደደረስን ወላሁ አለም እንዴት እንደሆነ አላውቅም። በቃ ባህል እኮ የማንነት መገለጫ ነው፣ ምንጭህ ነው፣ ፍንጭህ ነው። ሰው የተወለደበት አሜሪካ ሆኖ ተመልሶ መጥቶ የተወለድኩበት ብሎ የሚለው አገሩ ነው አይደል? ያንን ያክል አገርህ ሲጠራ ነሻጣ ያለለው ህልቅ ጋር ገቲ በገቲ እንዲሁ ተናንቅ የለቦት እኮ ነው። ና ባህልህን ወቅ፣ ና ወግህን ወቅ። እንዴት ተብሎ ወጉ ይሄ ነው፣ ባህሉ ይሄ ነው። ስለ ጫጉላው ብታነሳ አንድ ሰው ጎጆ አባቱ ጋር ከአባቱ ቤት ጎጆ ሲወጣ ያለውን ባህል የሚበረከትለት በረከት ይህንን እንኳን ማወጣ እንዴት አለ ተመናጀረ ትውልድ ይመሰለክ። ለባህሉ ግድ የለው አገሩን ብታነሳ ባታነሳው ምን አቻው እሱ ምንም የሚያጅበው የለም። እንዲያው እንግዲህ እኔ አጎዶ ያዘው በሬ አይደለ አግዬ በብረት አልተኩስ። በተለይ አሁን ይሄ ቃሉ ደቡብ ወሎ የምንላቸው ሰሜን ወሎም ሌሎችም አካባቢዎች የተለያየ ራሳቸው ባላላቸው በዚህ አሁን እንደው ሳላደንቃቸው ማለፈው ሰሜን ወሎ ይሰራሉ። የነሱ እኮ የለ አሁን የምናያቸው ልጆች አሉ ሰሜን ወሎ ላይ ይሰራና ደቡብ ወሎ ወደ ኋላ ያቀረው ምናልባት ይሄ ከባህልና ቱሪዝም አንጻር ነው ወይንስ ህብረተሰቡ በራሱ ያን ነገር ስለማይፈልግ ነው? ምክንያቱ ታውቃለህ ማለት አሁን አይተህ ከሆነ አሁን ሰቆጣ ብዙ አይታይም ነበር። አሁን ሰቆጣን ያላላቅም ነበር። ግን መኳንንት ከሰራው በኋላ ባህሉ ገነነ። ጥምቀት ላይ ብትሄድ፣ ፋሲካ ላይ ብትሄድ፣ በክረ በእንትን በአረፋ ብትሄድ፣ በመውሊድ ብትሄድ ሰፊ ከተማ የሚሆኑ የባህል ልብሳቸውን ለብሰው የሚሄዱት
የሚያሳፍር ባህል የለም ወጉ የሚያምር ለዛ እንደ በታችን የሚጣፍጥ ወላሂ እንደው ለምጠሆ ብትለው ነው ደስ የሚል እና ይሄን ነገር በደንብ በቃ ባህሉን ባህል እኮ ባህል ማለት እኮ ይሉታም ነው አንዳንድ ጊዜ ባህል ያግድሃል ከወንጀልም ያግድሃል አረ ይሄኛ ባህል አይደለም ኢትዮጵያ አይደለም ይሄ እኔ ኢትዮጵያ ባህል አይደለም ይላል እኮ አንዳንድ ጊዜ አጭር ጉርድ ለብሰው ምናም ሲመነ ያ ምንድን ነው ባህልና ወጉ ነው ገባማ አሁን አንዲት የቤት ልጅ እናትና አባቷ ጉያ ያለች ልጅ ማታ ወጣ ናይ ተክለባ ብዙዎች አይተቆና አይወጡም ይሄ ምንድነው ባህል ነው የሚያፍናቸው ባህላችን አይፈቅድም ደስ አይልም ይሄ በከተሜው ምን አይነ ፌክስ ነው የምትሉት እንደዛ ማለት ነው ስለዚህ የሰው ልጅ ባህል ከብዙ ነገር ይጣበቃል ወግ ይጣፍጣል ብታወራ በህርክበት ሀገር ትከበራለህ ለምን ባህልህን ስለምትወድ ማለት ነው ባህሉን የሚወድ ሰው ደግሞ ሀገሩን ይወዳል ኢትዮጵያን ይወዳል ይሄ ግን ባህሉን ወጉን የማይወድ ሰው ለሀገሩም አይሆንም ለኢትዮጵያም አይሆንም እንሄው ነው ለምን ሙዚቃ አልሰራ ብሎ ብዬ ምናምን እንደዛ ሳይሆን ገብቷል ማለት የከጀልኩት ማንነቱን የማያቅሰው ምን አሳሰበው እዚህ ቢቃጠል እዚህ ቢጋደል ምን አሻው እና ማንነታችንን ባህላችንን ወጋችንን ባንረሳ ባህላችን የበለጠ እንደው ጎርጉረን ብናወጣው ደስ ይለኛል በሙዚቃ ደረጃ ያው እንግዲህ ከዚህ ከቀርጻም በፊት እንደወራ ነው ብዙ ችግሮች እንዳሳለፍክና ብዙ ነገሮች እንደገጠሙ ነው ማስበው እንግዲህ ዋናው ማሁን ይሄንን ቃል መጠይቅ ስናደርግ ይሄንን የሚያይ ሰው አለ ለአርቱ በጣም ፍቅር ያለው ሰው አለ እንግዲህ አርት ገንዘብ ጋር የሚገናኝ አይደለምና ከገንዘብ ያለፈ ነገር ነውና አርት ባህል ነውና መታሰቆ ምናልባት እንግዲህ እዚህም አካባቢ ያሉ የባህል ቱሪዝም በወሎም የአፋር ክልል ባህል ቱሪዝም በጣም ሊያግዝ ይችላልና አሁን እነሱም ጋር እንግዲህ ተገናኝተን በሚችለው መጠን በተለይ የአፋር ባህልና ቱሪዝም ኃላፊዎች ጋር በደንብ ስለማቃቸው ከነሱ ጋር ላገናኝ ሞክራለሁ በባህሉ ዙሪያ ላይ በደንብ አድርገን እንድሰራ ማድረግ ሞክራለሁ ኩል እንግዲህ ያው የኔም ሚዲያ ቀረጻዎችን ያደርጋልና በሚችለው መንገድ ክሊፖችን ቀረጻዎችን በማገዝ ግን ስራህን ራስ እንድሰራ እናረጋለን ያው እንደ ህፃን ልጅ ነው እንዳትልን በኋላ እንጠራለን እንችለው እንግዲህ ዛሬም አንዱን ይሄንን ክሊፕ ፋጦዬን ቀረጻ ስናደርግ ነው ያለው እንግዲህ ሌሎችም ሰዎች ይሄንን ካዩ በኋላ በእርግጠኝነት ካንተ ጋር ለመስራት እንደሚፈልጉ አስባለሁኝ እንደው አንተስ የትም ቦታ ሄደህ ለጥበብ ለመስራት ምን ያክል ዝግጁ ነህ እኔ እንደምታየኝ እኮ ነው ያው ዛሬማ ይሄን ስሰራ አይደለሁ ከልቤ ካንጀቴ ነው የምሰራው ግጥሞቹንም እጽፋለሁ ዜማውንም አካባቢውንም ራሴም እንትን ልያልኩ ሰራለሁ ግን ሁሉም በቃ ኢንተርቪው ሆነ እንደ ቆረቆ እንደ ወቅ ይሆን እና እኔ ደግሞ እነዛ አቀናባሪዎች ወይ አይዶል ሾው ላይ ታልገባ ወይ የሆነ ቦታ ላይ እንደዚህ እንትን ካላልክ አንተ ማግኔት አዝ እስከ በዱሉ የለኝም እነሱንም አሁን እነዛ አቀናባሪዎችም ዜማና ግጥም እንሰራለን የሚሉትም ጋ የምን የመገናኘቱን እድሉንም አላገኙ እስከዛሬ አሁን ብዙዎቹ አይተከሆነ ሙልካሴት ቃል ይገቡላቸዋል የሙልካሴት ማሰሪያ እንደዛ አድርጌ በቃ ምናምን የሚሉ አሉ ይሄን እድል የሚያን እንትን የሚል እድሉን አግኝቻለሁ አቀምን እና እንግዲህ አንተም አፋር ጋር ብለኛል ያለውን ነገር ደግሞ ወደፊት አላህ ይጨመርበት ሱጀሊሉ በሱ ፍቃድ ነው ሁሉም የሚሆነው እና ኢንሻአላህ እንግዲህ ሰዎች ጋር እገናኛለሁ ብዬ አስባለሁ አሁንም እዛ ኢቢኤስ እንተ ጠርቶኛል አሁን ባለፈው ማክሰኞ ነበረ ያው ይሄን ይፋጦየን ቀረጻውን እንትን ስላልኩኝ ቀጣይ ማክሰኞ ይተላለፍልኝ ብየዋለሁ እንግዲህ እዛ ስደፋ ደግሞ ፍትህ ይገኝ ይሆናል እንደው ውሉ የተገኘ እንዴ አውሉን ያስገኘ እንግዲህ አሜን እድሜን ስንጠይቅ በጣም ልጅ ነህ ይባላል ደሞ ሳይ በጣም ጸጉር ተመልጧልና ወሩ የጠጉር ነገር ተው እዲያ እንደ ምንድነው የተፈጠረው አሁን የትምርት ቤት ግንባታ አለ አይደል አዋጡልኝ አለ የመንግስት ጉዳይ የግል ጉዳይ ሆነብኝ ምን አረጋለሁ ሁለቱም ፈርም ባንዴ
እንደ ሱኒሻቲል እንዳያ ያረጋለሁ ብዬ ጠጉሬን ፈርፍር የለወጣ ብሎ እንዲሁ አስረው አድሬ ጧት እንዲሁ ሄድ ይመጠጉር ተነቅሎ ቀረ። እንዲሁ አልሞከርኩ ስራ ስር የለኝም ዲግጣ ብል የርኩም አርባ መጣ። ምንም መፍትሄው ጠፋ። ጭራሽ ሊሄድ ነው መሰል አሁንስ። ጸጉር እኮ አሁን በነቅሎ ተከላ በተለያየ መንገድ እያደገ ነው እና እንግዲህ ልጅነትን ጸጉር መመለስ ይቻላል። አቦ ጠጉሬንማ እንዲው ተተክየ አቦ በደለኩ እንደገና እንዲ ሁለተኛ እንደገና ባሸትኩኝ። እንግዲህ ስለዚህ ወደ አዲስ አበባ ከወረድክ እንግዲህ ጸጉርንም ስፖንሰር የሚያደርግ ሰው እንግዲህ ሊኖር ይችላል። እስቲ እንደ ሄማ ሆነ እንዲ እንደገና ለም ተሰራ ይበል። ዘሙዬን እስኪ በድምፅ ምን ሰማው? ዘመዲ ከማሰር እንደነው ሀሳዋ እንደምን ነው? ከማሰር እንደነው ዋሆዬ ንጓጋብሻለው ሀሳዋ እንደምን ነው? እስኪ ሰበር ጦሬ ዋሆዬ ደመኛም አልፈራ ሀሳዋ እንደምን ነው? ሀርቡ ነው አገሬ አሂ ኧረ ተይ ዘሙዬ አራዘሙ አንገቶ የአባትሽን በሬ ሶረንን መስለሺ የአባትሽን በሬ መጋለን መስለሺ ይኸሉ ጃበዴ ታስቢኛለሺ። አይጠየፉኖ ይታያል ከሚሴ ያስተላልፉት መልእክት ካለ አፋር ማር ነው። አፋር ታማኝ ነው፣ ለሀገሩም ታማኝ ነው፣ በእምነቱም ቀጥ ያለ ነው። እኔ አሁን እኔ እንዲያው አረ እንዲህ አፋርም እንዲያው ቀሪ አድርጉልኝ የሚል አይቻላቅም። ጥፍ ብሎ የሚኖር ሀገሩ ሀገር ወዳድ ነው። እምነቱም አይተኸዋል እንግዲህ ህዝቡንም በቃ ተከባብሮ እኔ ይገርመኛል። አሁን ክላሽ አሁን እነሱ ጋር ናት እንዲያው ጨርሳ ቻንድግር እንዲያያት እንዲ ወልውለው ነው እንዲያች ወልውለው ነው የሚይዟት። እንደዛ ሆኖ እንኳ ሲጣሉ አጃኢብ ጉዳይች የምር ተጣልተው ሁለታቸውን መሳሪያቸውን አስደግፈው ጭኖ ምንድን ነው አንተ እያየሁት ዱላ ነው በቃ በዛች ተባባሉ። ትግል ተያያዙ። ገላገሏቸው። የሆነ ሰው መጣ እዛው ሸመገለ። ጉዳዩ ተታረቁ። እንዲው ሰውነታቸው እንኳን ይኸው ለራሳቸው ያለው ክብር መሳሪያ እንኳን ስተው እንዲው መሳሪያ ይዤን ጅስም የተሞቀ እንግዲህ ትላለህ። ግን ረማር ናቸው አጠቃላይ። እንዲ ወዳቸዋለሁ። እንዲው አፋር እንደ ወላሂ እድሜያችሁን 150 አላህ እንደው ርዝቁን ያብሰስባችሁ፣ ክፋችሁን አላህ ያንሳላችሁ፣ ጥላታችሁ እንደው ተፊታችሁ ዲፍት ይበል። አላሁመ ሶሊ ወሰሊም አላ ሰይድና መሐመድ። ተመልካቾቻችን የዛሬ ቆይታችን ይህንን ይመስል ነበር። በሌላ ጊዜ በሌላ ሀሳብ በሌላ አጀንዳ እንገናኛለን። እስከ ፕሮግራሙ ፍጻሜ ሀናንያ መሐመድ ከመላው የቴክኒክ ባለሙያዎች ጋር አብረን ቆይታ አድርገናል። መልካም ጊዜ ይሆንላችሁ።